እሺ፣ ለማርያም እግዚአብሔር ማርያም ያሰማልን። እነዚህ መዘምራን ከተለያዩ አብያተ ክርስቲያናት የመጡ ናቸው። ከየት እንደመጡ እንግዲህ መስራታቸው እንደተነሱ ይናገራሉ። አልፎ አልፎ አንዳንዶቹ እማቃቸው ከየት እንደመጡ እማቃቸው አሉ። ግን እንዳይቀርብን ሁሉንም መውቀት ስላለበት ነው። ከደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን። እሺ፣ ዲሲ ልጨርስ። ሌላ ከዲሲ የመጣችሁ ከዲሲ ከዲሲ ዲሲ ቆጣ በኋላ እንመለስበት። ከዲሲ የመጣችሁ መዘምራን፣ እሺ ከደብረ ሰላም ቅዱስ ማርያም ቤተክርስቲያን። እሺ፣ እሺ፣ ከዲሲ ወጥተናል፣ ፊላደልፊያ ገብተናል። ፊላደልፊያ አማኑኤል ቅዱስ አማኑኤል ስሙ ምንድን ነው? ደብረ ገነት ስም ሰርጌ ነው እንጂማ አንተ ከፊላደልፊያ ከደብረ ገነት ቅዱስ አማኑኤል። እሺ፣ ሌላ ዌስት ቨርጂኒያ ከቨርጂኒያ ቢች የቤተክርስቲያን ስም በቅዳሴው ላይ ያው ቅዳሴውን የመሩልን መልአከ ብርሃን የሚያስተዳድሩት ቤተክርስቲያን ነው። ያው እንግዲህ መልአከ ብርሃን የመሰለ ቤተክርስቲያን ነው። ከዛም የመጡ ሰንበት ተማሪዎች በተምራን አሉ። እግዚአብሔር ሁላችሁ ማርያምን ያሰማልን፣ አገልግሎታችሁን ይባርክልን፣ ጉባኤያችንን ያስፋልን። በመቀጠል ቀሲስ ዶክተር መስፍን የዕለቱን ትምህርት ያስተምሩናል። ከእሳቸው ጋር ለሀያ ጋር ቆያለን። ቀሲስ ዶክተር መስፍን ወደ መድረኩ ወደመጡና ቃለ ወንጌል ያሰሙን